አየርን ወደ ሳምባ የሚወስደው የአየር ቧንቧ መቆጣት ብሮንካይተስ ይባላል። ብሮንካይተስ ዋና ምልክቱ ሳል ሲሆን አብሮ ለረጅም ጊዜ ሊኖር ወይም በሳምንታት ሊሻል የሚችል ህመም ነው። የዛሬው የቅምሻ መሰናዷችንም ትኩረቱን ብሮንካይተስ ላይ ያደረገ ሲሆን ከአስም ጋር የሚያመሳስላቸውና የሚያለያያቸው ምልክቶችም ይዳሰሳሉ። አብራችሁን ቆዩ። So bronchitis malet bronchus ወይንም የመተንፈሻ አካል bronchus የምንለው ነው። bronchus ማለት ምንድነው? ከዚ ከግሮሮአችን trachea የምንለው አለ። trachea እዚ ደረታችን ጋር ሲደርስ በሁለት ይከፈላል። ሁለት ትላልቅ bronchusዎች አሉ ማለት ነው። ያ bronchus ደግሞ ይሄድና እርስ በርስ ትናንሽ bronchusዎች እንደ ዛፍ ቅርንጫፍ ተከፋፍሎ እስከ ታችኛው የአልቪዮራል ከለጢት ድረስ ይደርሳል። so ka alveolar keratit befit yallo yemetenfesha akal eske tiliku ulettu trachea kefawosh ga yallo betaklalla bronchi ibalal malatno yeh bronchus makqotat weinem inflammation beminor besat bronchitis yeminelaw beshta ikesetal selezi yeh malat yemetenfesha akal inflammation weinem amarenya yaw makqotat malatno so ይሄንን ኤፒሶድ ነው አኩት ብሮንካይተስ ምንለውና በአብዛኛው የሚከሰተው በቫይረስ ነው። የተወሰነ የባክቴሪያል ኮዞች አሉት። ለምሳሌ ማይኮፕላዝማ ክላይሚዲያ እነዚህ የሚባሉት አቲፒካል ባክቴሪያ ናቸው። ሲወርድ ኒሞኒያ ወደ ላንግ ሲወርድ ኒሞኒያ ነው ምንለው። ስለዚህ ሌላኛው የሚያምታታው ተርም ኒሞኒያ ነው ከአኩት ብሮንካይተስ እሱንም ይስ እሱንም ለዩነቱን ማየት እንችላለን። ኒሞኒያ ጠንከር ይላል። ሳሉ በጣም ይኖራል። አክታው ብዙ ነው። ቢጫ አይነትና ወይንም ሌሎች አይነት አረንጓዴ አይነት ካለሮች ይኖሩታል። ደረት ላይ ውጋት ሊኖር ይችላል። ትንፋሽ ማጠር ይኖራል። ትኩሳቱ ከፍ ይላል። ስናዳምጥ በማዳመጫ ላይ ደግሞ እንሰማቸው ድምጾች ይኖራሉ። ሳምባ ላይ ደግሞ ቀጥታ ኤክስሬይ ላይ ስናይ የሳምባ ላይ ጉዳት ያደርሳል። ያው እዛ ውስጥ የፐስ ወይንም የመግል ሳምባ ውስጥ የመጠራቀም ማለት ነው ይሆናል። ያንን በኤክስሬይ ልናየው እንችላለን። ብሮንካይተስ ሲሆን ግን ኤክስሬይ ላይ ብዙ ጊዜ ኖርማል ነው የሚሆነው ማለት ነው። ብሮንካይተስ ላይም ኤክስሬይ ዩጂሊ ኖርማል ነው የሚሆነው። ስለዚህ የመተንፈሻ አካል መቆጣት ነው። ስለዚህ ኮዞቹ አንደኛው ምክንያት ባክቴሪያ እንዳልነው ሆኖ ከባክቴሪያዎቹ አብዛኞቹ አቲፒካል ምንላቸው አብዛኛው መነሻው ቫይረስ ነው እስከ 90% ከባክቴሪያዎቹ ግን አቲፒካል የሚባሉ ባክቴሪያዎች አሉ። እነሱ ናቸው በብዛት ኮዝ የሚያደርጉት። ሌላኛው ኮመን መረሳት የሌለበት ባክቴሪያ በርቱሶላ ፐርቱሲስ የሚባል ባክቴሪያ አለ ወይንም ሆፒንግ ካፍ። እሱ እንትን ያመጣል በህፃናት ላይ ነው ኮመን። አሁን ክትባት በብዛት እየተከተቡ ስለሆነ ያ አይነት ካፍ ዩጂሊ ህፃናት ላይ በብዛት አናየውም ማለት ነው። ሶ ያ ለየት ያለ ሆፒንግ ካፍ ምንለው ለየት ያለ ሳውንድ ያለው ትንሽ ሳሉን ፕሮሎንግድ የሆነ ጠንከር ያለ ሳን የሚያመጣ አይነት ነው። ስለዚህ አኩት ብሮንካይተስ ኢን ጀነራል በአጠቃላይ ቫይረስ ኮዞቹ ይበዙታል ማለት ነው። ኦኬ በአብዛኛው ምልክቶቹ ሳል አለ። ሳሉ በአብዛኛው ደረቅ ነው። አንዳንድ ጊዜ ያው ትናንሽ አክታዎች ሊወጡ ይችላሉ። ከዛ በተረፈ ደግሞ ትንፋሽ ማጠር ያመጣል። አንዳንድ ጊዜ ደግሞ ደረት ላይ ስርታ ያመጣል ዊዚንግ የምንለው ሳውንድ ያመጣል። ከዛ በፊት ቀድሞ ግን በብዛት የቫይራል ኢንፌክሽን ወይንም የጉንፋን አይነት ምልክቶች ሰውነት ላይ መሰባበር ማሌዝ ምንለው መደካከም ፊቨር ደግሞ በትንሹ ሎው ግሬድ ፊቨር ምንለው አይነት ትኩሳት ያመጣል። በዋነኝነት ግን የብሮንካይተስ ሲምፕተም ሳል ነው ማለት ነው። ስለዚህ በብዛት ምልክቶቹ የአኩት ብሮንካይተስ ከቫይራል ኮዝ የሚመጣ ብቻ ሆኖ ከአስም ጋር ሊያምታታ ይችላል። በሳል የሚገለጸው አስም ማለት ነው። ስለዚህ ካፍ ቫሪያንት አዝማ ምንለው አለ። ሰው ይወሳል ነው በብዛት የሚኖረው። አንዳንድ ጊዜ ዊዚንጎቹም ተመሳሳይ ነገሮች ሊኖሩ ይችላሉ። በፉጨት የሚመስለው ማለት ነው። ሶ አኩት ብሮንካይተስ ላይ ለአጭር ጊዜ ይሄ ፉጨት ተከስቶ ከዛ በኋላ ይጠፋል። ስለዚህ እንደዛ ከሆነ አኩት ብሮንካይተስ ነው የሚሆነው። ያ ነገር ረጅም ጊዜ ላስት የሚያደርግና በተደጋጋሚ ይመጣ ከሆነ ሞር ኦፍ አዝማ ነው ማለት ነው። ሌላኛው ደግሞ አስማቲክ የሆኑ ሰዎች ላይ ደግሞ አኩት ቫይራል ብሮንካይተስ አስማቸውን ያነሳሳባቸዋል። አንድ እዚህ ጋር መረሳት የሌለበት አንድ ለማስገንዘብ የተርሚኖሎጂ ጉዳይም ስለሆነ ነው። እኛ አገር በብዛት አስማ
አንደር ዳያግኖስድ ነው። ዳያግኖሲሱ ከስሙ በታች የተሰጠው ነው ማለት ነው። ስለዚህ አብዛኛው ማህበረሰብ ውስጥ ብሮንካይትስ ምንላቸው ብለን ምንሰማቸው እንደ ፕራክቲስ ነው የሚያጋጥመኝ ብሮንካይትስ አለኝ ወይ አለርጂ አለኝ ነው የሚለው አንድ ሰው እንጂ አስማ አለኝ ብሎ ደፍሮ አይናገርም። ምክንያቱም አስም ላይ አስማ የእንግሊዝኛው አስማ ምንለው ተርም ወይም በአማርኛ አስም የሚባለው በሽታ አንድ ሰው ሲያስበው በጣም ሲቪየር በጣም ከፍተኛ ደረጃ የደረሰ ማፈን በጣም ያለው ገዳይ የሆነ እንደዛ አድርጎ ነው የሚያስበው እና ያንን ስያሜ አድሎ መገለል ነው የሚባለው የተከሰተበት ስያሜ ነው ማለት ይችላለሁ እና አብዛኛው አስማቲክ የሆኑ ፔሸንቶች ራሳቸውን ወይ አለርጂክ አለኝ ወይስ ብሮንካይትስ አለኝ የሚለው ነው። አዎ ስለዚህ በብዛት ምንድን ነው የምናደርገው for the first time ወይም የሆነ ጊዜ አንድ ሰው ሳሉ 2 ሳምንት እስከ 3 ሳምንት ድረስ የቆየ ሲሆን በአጭር ጊዜ ውስጥ የሚጠፋ ከሆነ ብሮንካይትስ ነው። ሳሉ ረዘም ያለ ጊዜ አንዳንዴም ብሮንካይትስ ሆኖ ሳሉ ረዘም ያለ ጊዜ ሊቆይ ይችላል። ያን ጊዜ ነው አሁን ኮንፊዥኑ ከአስም ጋር የሚመጣው። ምንድን ነው የምናደርገው እሱም ሰዓት ሳሉ አለው እስከ 2 ሳምንት ድረስ ሳሉ እስከ 3 ሳምንት ድረስ ያንድ ሰው ሳሉ ቆይቷል። ከዛ በኋላ ያ ሳሉ ፕሮሎንግ ሊያደርግ ይችላል። ይሄ ቫይራል ኢንፌክሽኑ ምን ያመጣል? የመተንፈሻ አካሉ ላይ ኢንፍላሜሽን ወይንም ሪአክቲቭ ኤርዌይ ምንለው ነገር ልክ አስማቲኮች ሪአክቲቭ ኤርዌይ ነው ያላቸው ያን አይነት ነገር ያመጣል ማለት ነው። አስማ ለማለት ምን ይኖርብናል? አንደኛ ረዘም ያለ ጊዜ ይሄ ነገር መከሰት አለበት ተደጋግሞ። ኦኬ ዌል በብዛት አኩት ብሮንካይትስ ሰልፍ ሊሚትድ ነው። ሌላኛው ትልቅ ሚስኮንሰፕሽን ምንድነው ሰዎች ሳል ሲኖራቸው ቀጥታ they go to the pharmacy እኛ ጋር የተለመደው which is wrong ያ ፕራክቲስ ትክክል አይደለም። ምክንያቱም አብዛኛው እንዳልነው ብሮንካይትስ የቫይራል ኢንፌክሽን ነው። ስለዚህ በራሱ ሰፕረስ የሚያደርግ ነው። ያው ለጉንፋን መከላከል ለምናደርገው መከላከል ብሮንካይትስን ምክንያቱም አብዛኛው ኮዝ ኬት ነው የሚመጣው ብለናል ከቫይረስ ነው የሚመጣው። ስለዚህ ቫይረስን ለመከላከል ለኮሮና ቫይረስ ስናደርግ የነበረው ጥንቃቄዎች ማለት ነው እጅ መጨባበጥ፣ እጅ በየጊዜው በሳሙና መታጠብ፣ ሃይጂን ፐርሰናል ሃይጂኖችን መጠበቅ፣ እነዚህ ነገሮችን ሳኒታይዘሮችን መጠቀም፣ እነዚህ ነገሮችን ማስክ ማድረግ እነዚህ ያው የኮሮና ቫይረስ የሚከላከለውን ስርጭት ሌሎችንም ቫይረስ ለመክታት ይረዳናል ማለት ነው። ሄፓታይተስ አደገኛ የሆነ በሽታ ሲሆን ዝምተኛው ገዳይ በመባልም ይታወቃል። ይህን ስያሜ ያገኘው ሰዎች ምንም ነገር ሳያውቁ ስለሚይዛቸውና ቀስ በቀስ ጉበትን ከጥቅም ውጪ የሚያደርግ ህመም ስለሆነ ነው። ሄፓታይተስ አደገኛ የሆነ በሽታ ሲሆን ዝምተኛው ገዳይ በመባልም ይታወቃል። ይህን ስያሜ ያገኘው ሰዎች ምንም ነገር ሳያውቁ ስለሚይዛቸውና ቀስ በቀስ ጉበትን ከጥቅም ውጪ የሚያደርግ ህመም ስለሆነ ነው። ሄፓታይተስ ከጉበት መቆጣት ጋር ተያይዞ የሚነሳ ሲሆን ከኤችአይቪ ኤድስና ከቲቢ የበለጠ በአለም ላይ ጉዳት ያመጣ ይገኛል። እንደ ዓለም ጤና ድርጅት መረጃም በአለም ላይ ከ300 ሚሊዮን በላይ ሰዎች ከዚሁ ቫይረስ ጋር ይኖራሉ። ጉበት ስንል በሰውነታችን በሆዳችን በቀኝ በኩል የሚገኝ ትልቅ አካል ነው። ከሰውነታችን ውስጣዊ አካሎች መካከል በመጠኑም ትልቅ የሚባል ሰውነታችን ውስጣዊ አካል ማለት ከልብም ከአንጎልም ከሁላችን የሰውነት አካል ላይ ትልቁን ሳይዝ የሚይዘው ጉበታችን ነው። ጉበት ከምግብና ተያይዞ የሚመጡ ነገሮችን ለሰውነታችን ከምግብ መጥቶ የሚያመጣቸውን ነገሮች የማጣራት ስራን የሚሰራ እንዲሁም ደግሞ ለሰውነታችን ጠቃሚ የሆኑ የተለያዩ ንጥረ ነገሮችን ፕሮቲኖችን ለህይወት የሚያስፈልጉ ነገሮችን የሚያመርት የሰውነት አካል ነው። ሰውነታችን ውስጥ ያለ ትልቁ ፋብሪካ በመባል ይገለጻል። ለዛም ነው አልኮል በተለያየ መድኃኒት በሚወሰድበት ጊዜ ቀጥታ የማጣራት ስራ ኃላፊነት ስላለበት የሚጎዳው ማለት ነው።
ጉበት በተለያዩ ቫይረሶች ሊጠቃ ይችላል። እንዳልኩት ትልቁ የሰውነታችን ውስጣዊ አካል ስለሆነ በተለያዩ ነገሮች ሊጠቃ ይችላል። ሄፓታይቲስ ስንል ግን ቫይረሶቹ ምንድነው? በእንግሊዘኞቹ ፊደል የሚጠሩ ሄፓታይቲስ ኤ እስከ ኢ ማለት ABCD እና ኢ የሚባሉ አምስት ቫይረሶች አሉ። እነዚህ ቫይረሶች ለየት የሚያደርጋቸው ምንድነው? የሚያጠቁት በዋነኝነት ጉበታችንን ብቻ ስለሆነ ነው። እርግጥ ነው የተወሰነ የሰውነት አካልም ጨምሮ ሊያጠቁ ይችላሉ፣ ግን በዋነኝነት መዳረሻቸው ጉበት ውስጥ ስለሆነ የጉበት ቫይረሶች በመባል ይጠራሉ። ከነዚህ ከአምስት ከጠቀስኳቸው የጉበት ቫይረሶች መሃል ሁለቱ ማለትም ሄፓታይትስ ቢ እና ሄፓታይትስ ሲ ሰውነት ውስጥ የመክረም ባህሪ ያላቸው ለበርካታ ወራት አመታት የመቆየት ባህሪ ስላላቸው ከአምስቱ መሃል ሁለቱ በዋነኝነት ታዋቂ ናቸው። ሌሎቹ ሶስቱ ግን የተወሰነ ጊዜ የጉበት መቆጣት አምጥተው በራሳቸው የሚድኑ ወይ ደግሞ ሕክምና ድጋፍ ተደርጎ የሚድኑ ስለሆኑ ብዙ ጊዜ በማህበረሰቡ ዘንድ አይታወቁም። ሁለቱ ማለትም ሄፓታይትስ ቢ እና ሲ ግን የጉበት ቫይረስ በመባል በተለምዶ የሚጠሩት እነሱ ነው። ያው እንግዲህ መንስኤው እንግዲህ ሄፓታይተስ ቅድም እንዳለው ቁጣ ነው ብለናል፣ የጉበት ኢንፌክሽን ነው ብለናል። ከመንስኤዎች ውስጥ እነዚህ ቫይረሶቹ የሚጠቀሱ ናቸው ማለት ነውና መተላለፊያ መንገዶቹን ካየን እንግዲህ እንደየቫይረሱ አይነት ይለያያል። ሄፓታይተስ ኤ እና ሄፓታይተስ ኢ እንግዲህ ብዙ ጊዜ ከኢንቫይሮመንት ነው፣ ይሄ የተበከለ ምግብና ውሃ ነው የሚተላለፉት ማለት ነው። ሁለቱ የተለየ የመተላለፊያ መንገድ አላቸው፣ የቫይረሶቹም ስሪት ተመሳሳይነት አላቸው። በዚህ ምክንያት የሚተላለፉት በተበከለ ምግብና ውሃ ነው። ያ ማለት ምንድን ነው? ሰዎች አካባቢ ንጽህናቸውን ባለመጠበቅ የሚመጣ ነው። አንድ ሰው እጁን ባይታጠብና በሄፓታይተስ ኤ ወይም በሄፓታይተስ ሲ ቫይረስ ቢበከል ከዛ በኋላ ቢመገብ እነዚህ ቫይረሶች ወደ ሰውነቱ ሊገቡና ሊተላለፍበት ይችላል ማለት ነው። የተቀሩትን ሄፓታይተስ ቢን ሲና ዲን ስናይ ለየት ያለ የመተላለፊያ መንገድ አላቸው። በዋናነት ሄፓታይተስ ቢን ከወሰድ ነው የሚተላለፈው እንግዲህ ልቅ በሆነ ወሲባዊ ግንኙነት እንዲሁም ደግሞ በብለድ በደም ንክኪ ነው። ያ ደግሞ እንግዲህ ስለታማ ነገሮችን በመጋራት ሊሆን ይችላል፣ እንደ ጥርስ ቡርሽ ያሉ ነገሮችን በመጋራት ሊሆን ይችላል፣ እንዲሁም ደግሞ ከእናት ወደ ልጅም ይተላለፋል። ይሄ ቨርቲካል የምንለው ነው። በእርግዝና ጊዜና በወሊድ ጊዜ ሊተላለፍ ይችላል። ጡት በማጥባት ጊዜ ብዙም የተረጋገጠ ይተላለፋል የሚል እንትን የለም፣ እስካሁን መረጃ የለም። ሄፓታይተስ ዲ ከሄፓታይተስ ቢ ጋር የሚሄድ ነው። አንድ አይነት የመተላለፊያ መንገድ ነው ያላቸው። ብዙ ጊዜም ጉበታችን ለመጉዳት ሄፓታይተስ ዲ ሄፓታይተስ ቢን ይፈልጋል። ብቻውን ጉበትን መጉዳት ስለማይችል ብዙ ጊዜ የመተላለፊያ መንገዱም እንደ ሄፓታይተስ ቢ ነው ማለት ነው። እና ሄፓታይተስ ሲ ከሄፓታይተስ ቢ ተመሳሳይነት አለው፣ ግን ለየት የሚያደርገው ምንድን ነው? ከእናት ወደ ልጅ የመተላለፍ እድሉ በጣም ያነሰ ነው ከጉበት ከሄፓታይተስ ቢ ማለት ነው። እና እንዲሁም ደግሞ ሄፓታይተስ ሲ በልቅ ግንኙነትም ሊተላለፍ ይችላል፣ ግን ብዙ ጊዜ ከብዙ ሰዎች ጋር ግንኙነት የሚያደርጉ ወይም ደግሞ መልቲፕል ሴክሹዋል ፓርትነር ያላቸው ከሆኑ ነው እንጂ ውስን የሆነ ወሲባዊ ግንኙነት ያላቸው ሰዎች ላይ የመተላለፍ እድሉ ዝቅተኛ ነው የሚሉ ጥናቶች አሉ። ከዛ ውጭ አሁን በደም ንክኪ ነው ማለት ነው የሚተላለፈው እሱም። ስለዚህ ጤና ባለሙያዎች ለዚህ ከፍተኛ ተጋላጭነት ሊኖራቸው ይችላል። ምክንያቱም በመርፌ የመወጋት እድል አለ፣ በስለታማ ነገሮች የመቆረጥ እድል አለ። ስለዚህ ስንጠቀልለው ሄፓታይተስ ኤ እና ሄፓታይተስ ኢ የሚተላለፉት ብዙ ከኢንቫይሮመንት የምናገኛቸው ነው፣ በተበከለ ምግብና ውሃ ነው። ስለዚህ ብዙ ጊዜ የታዳጊ ሀገሮች ፕሮብለሞች ናቸው፣ የአፍሪካ፣ ኤዥያ፣ ላቲን ኢትዮጵያን ጨምሮ የእነዚህ ችግሮች ናቸው ማለት ነው። እነዚህ ሄፓታይተስ ቢ ሲ እና ዲ በዋናነት እንደ ኤች አይ ቪ አይነት የመተላለፊያ መንገድ ያላቸው ከእሱ ጋር ፓተር ናቸው ይመሳሰላል ማለት ነው። እነዚህ ቫይረሶች መኖራቸውም ከታወቀ በዓለም ላይ ያለፉት 50-60 ዓመታት ሄፓታይትስ ቢን እንዲሁም ደግሞ ያለፈው 30 ዓመት ሄፓታይትስ ሲ ነው። ዓለም ላይ ሀገራችን ውስጥ በስፋት የሚገኘው ሄፓታይትስ ቢ የሚባለው ቫይረስ አይነት ሲሆን በቁጥር ለማስቀመጥም በቅርቡ በተካሄደ ጥናት በሀገራችን 9% የኢትዮጵያ ሕዝብ የጉበቱ ቫይረስ ተሸካሚ መሆኑን ታይቷል። ይህ ቁጥር በቆላማ ሀገራችን በምስራቃዊ ክፍል ማለትም በአፋርና ሶማሊያ አካባቢ እስከ 20-25% የሚደርስ ሲሆን በከተሞች አካባቢ በአጠቃላይ ወደ 9% የኢትዮጵያ ሕዝብ በቫይረሱ ተጠቂ ነው። ይህ ማለት ከ110 ሚሊዮን ሕዝብ መሀል ወደ 10 ሚሊዮን ሕዝብ በቫይረሱ ተሸካሚ ነው ማለት ነው። ሄፓታይተስ አይነተ ብዙ ነው። ሄፓታይተስ ኤ፣ ቢ፣ ሲ፣ ዲ እና ኢ በመባልም ይታወቃሉ። ከሁሉም የሄፓታይተስ ቫይረስ አይነቶች በስፋት የሚከሰተው ሄፓታይተስ ቢ
የሚመጣው በሄፓታይተስ ቢ ቫይረስ አማካኝነት ሲሆን ብዙ ሰዎች በቫይረሱ ሲያዙ መጀመሪያ ምንም አይነት ምልክት እንደማያሳዩና ከብዙ አመታት በኋላ ጉበታቸው በመጎዳት የጉበት ካንሰር እንደሚይዛቸው ጥናቶች ያሳያሉ። እንደነዚህ አይነት ሰዎች የበሽታው ተሸካሚዎች የሚባሉ ሲሆን ቫይረሱንም ወደ ሌላ ሰው ማስተላለፍ ይችላሉ። መጀመሪያ አጣዳፊና ስር የሰደደ ወይም የቆየ የጉበት ጉዳት ሚለውን መለየት ያስፈልጋል። እሱንም ባለው የጊዜ ሂደት ነው መናቀው ከ6 ወር በታችና ከ6 ወር በላይ ከሆነ ነው። እዚህ ላይ እንግዲህ ጠቅሼ ማለፍ የምፈልገው ሄፓታይተስ ኤ እና ኢ የመቆየት እንትን የላቸው። አጣዳፊ የሆነውን የጉበት ችግር ብቻ ነው የሚያመጡት እንጂ ስር የመስደድ ወይም ክሮኒክ የመሆን ቴንደንሲ የላቸው። ሌሎቹ ሄፓታይተስ ቢ ሲ እና ዲ ናቸው ክሮኒክ ወይም ስር የሰደደ ወይም የቆየ የጉበት ጉዳት የሚያመጡት ማለት ነው። ስለዚህ ምልክቶቹን በምናይበት ጊዜ እንግዲህ አጣዳፊ የሆነ የጉበት ጉዳት በሚኖርበት ጊዜ ቀድም እንዳልኩት ጉንፋን መሰል ምልክቶች ናቸው። መቆረጣጥ፣ መገጣጠሚያ ህመም፣ እንዲህ የጡንቻ ህመም፣ ራስ ምታት፣ ብርድ ብርድ የማለት ምልክቶች ይኖራሉ። እንዲሁም ከፍተኛ የሆነ የምግብ ፍላጎት የመቀነስ፣ የማቅለሽለሽ፣ የማስመለስ ስሜት ይኖራቸዋል። እንዲሁም ደግሞ የክብደት መቀነስ ስሜትም ሊታይባቸው ይችላል። በሂደት እንግዲህ ጉበቱ እየተጎዳ ሲመጣ የሰገራ የመንጣት እንዲሁም ደግሞ የሽንት የመጥቆር ምልክት ሊታይ ይችላል። የተለየ ሻይ የመሰለ ወይም ደግሞ ኮካኮላ የመሰለ ሽንት የመሽናት ሊታይ፣ ይሄ እንግዲህ የራሱ ሳይንስ አለው። ቢሊሩቢን ከምንለው ንጥረ ነገር ጋር የተያያዘ ነው ማለት ነው። እና ሰገራም ከለሩ ይጠፋና ነጭ የመሆን ነገር ይታይበታል። ሽንት ደግሞ የመጥቆር ለምን? ያ ነገር ፒግመንት ስለሆነ ቀለም ስለሆነ በሽንት ስለሚመጣ ነው በጉበቱ መጎዳት ምክንያት ይሄ ነገር የሚታይባቸው ማለት ነው። እና ሌላው ቆዳ ቢጫ የመሆንና አይን ቢጫ የመሆን ምልክት። ምርመራውን ስናወራ አብዛኛው ሰው ምንም ምልክት የለውም። ስለዚህ በምን ማወቅ እንችላለን ሲባል የተወሰነው ሰው አጣዳፊ የጉበት ችግር አኪዩት የሚባለው ካለው ምልክቶቹ ለምሳሌ አይን ቢጫ መሆን፣ ያ ነው በዋነኝነት የወፍ በሽታ እንዲባል በተለምዶ በሀገራችን የወፍ በሽታ ይባላል። ሄፓታይተስ የጉበት መቆጣት አይን ቢጫ በሚሆንበት ሰዓት ላይ ወደ ምርመራ ማዕከል ቶሎ ይመጣሉ። ከዛ ውጭ ግን አብዛኛው ሰው ምንም ምልክት ስለሌለው አይመጣም ወደ ጤና ተቋማት። ለተለያዩ አጠቃላይ ቼክአፕ ሲደረግ ነው ቫይረሱ መኖሩም የሚታወቀው። ስለዚህ ምርመራው የሚደረገው በደም ነው። በደም ምርመራ ቫይረሱ መኖር አለመኖሩን ቼክ ማድረግ ይቻላል። እንግዲህ እነዚህ ቫይረሶችን መከላከል ላይ ስናይ ሄፓታይተስ ቢ መከላከል ይችላል፣ በሰፊው መከላከል ይችላል። ፈረንጆቹ 2007 ጀምሮ ላለፉት 13 ዓመታት ኢትዮጵያ ውስጥ ለሚወለዱ ልጆች እየተሰጠ ነው። ለአዋቂዎች ደግሞ ክትባት አለ፣ ከተማ ውስጥም ይገኛል። ይህን ክትባት 3 ዙር በመውሰድ ቫይረሱ የመያዝ እድልን በከፍተኛ ደረጃ መቀነስ ይቻላል ማለት ነው። ከእናት ወደ ልጅ ደግሞ በሚሆንበት ሰዓት ላይ ክትባቱም ይሰራል። ተጨማሪ ሕክምናዎች አሉ፣ መከላከል ይቻላል። ሌላው መከላከያ ነጥብ ዩኒቨርሳል ፕሪኮሽን የምንለው ስለት ያለው ነገር መጠንቀቅ፣ ደም ጋር ያለን ንክኪ መጠበቅ፣ ግንኙነትን በጥንቃቄ መከላከያን መጠቀም፣ በአጠቃላይ ከኤች አይ ቪ ህመም ጋር ተያይዞ የሚነገሩትን ትምህርቶች እንደ መከላከያ መውሰድ ይገባል። እዚህ ላይም ስለሚሰራ ማለት ነው። ሄፓታይተስ ሲ ላይ መከላከያ ክትባት የለም። ባይኖርም ግን በአሁኑ ጊዜ ውጤታማ ህክምና ስላለ ቫይረሱ መኖሩ ከታወቀ ወደ ህክምና ተቋም መጥቶ መድኃኒት ይገኛል። ትንሽ ዋጋው ቢወደድም ሀገራችን ላይ ይገኛል፣ በስፋት ይገኛል። አሁን ውጤታማ መድኃኒት ነው። በሶስት ወር መድኃኒት እንደ ማንኛውም ተላላፊ እንደ ቶንሲል እንደ ኒሞኒያ ማከም ይቻላል በአሁኑ ሰዓት እና ማዳን ይቻላል። ሙሉ በሙሉ የማዳን አቅማቸው ከ99% በላይ ናቸው አብዛኛዎቹ። ስለዚህ በአጠቃላይ ካየነው እያንዳንዱ ለየት ያለ ባህሪ ያላቸው፣ አንዱ ክትባት አለው፣ ሌላው ክትባት የለው፣ አንደኛው ደግሞ መዳን ይችላል አጠቃላይ የሶስት ወር ህክምና፣ ይሄኛው ደግሞ መዳን ባይቻልም ውጤታማ በሆነ መድኃኒት አብዛኛውን ጎንዮሽ ጉዳትን መከላከል የምንችልበት ደረጃ ላይ እንገኛለን ማለት ነው።